ሰላም ለእናንተ የሆነ የጌታ ቤተሰቦች እንዴት ናችሁ? ዛሬ የምናየው የእግዚአብሔር ቃል አራት የማነጽ ትርጉሞች የሚል እናያለን። ምናልባት በአማርኛ እንዴት ይሄዳል አላውቅም። አንደኛ ቆሮንቶስ 4:14 ምዕራፍ ቁጥር 4 ነው የምናገረው። በልሳን የሚናገር ራሱን ያንጻል የሚለው ቃል፣ በሌላ ቋንቋ የሚናገር ራሱን ይገነባል የሚለው ቃል ነው የምናየው። በዚህ ቦታ ላይ ብቻ አራት ትርጉም አለ። እግዚአብሔር የተባረከ ይሁን። ቁጥር አንድ the one who speak in tongues empowered himself የሚል ትርጉም አለው። ይህ ማለት አንድ ሰው ቀጣይ በተለይ ያለመቆረጥ በልሳን የሚጸልይ ከሆነ ራሱን በኃይል ይሞላል። ይህ ራሱን በኃይል ይሞላል የሚል አንዳንድ ሰዎች የሰውን ማንነት መንፈስ ብቻ ነው የሚመለከተው ይላሉ። አንዳንድ ሰዎች ራሱን ስለሚል መንፈሱም ነፍሱም ስጋውም በኃይል ይሞላል የሚል ትርጉም ይኖረዋል ይላሉ። ሁለተኛ the one who speak in tongues in charge himself ይላሉ። ልክ ሞባይል ወይም ደግሞ በባትሪ የሚሰራ አይነት ዋት ኮን መሳሪያ ወይም ደግሞ እቃ ሶኬት መሰካት እንዳለብን መሞላት እንዳለብ ቻርጅ ማድረግ እንዳለበት፣ እንደገና ለምሳሌ ሞባይል ለመስማት ሆነ ለመናገር እንደይቃ በየቀን ቻርጅ ማድረግ እንዳለብን፣ በልሳን የሚጸልይ ሰው መንፈሱ እንዲሰራ እንዲሰማ ከእግዚአብሔር እንዲናገር ለእግዚአብሔር መንፈሱ አክቲቭ እንዲሆን በልሳን መጸለይ ይገባዋል። ቁጥር 3 the one who speak in tongues ምን ብለናል? edify himself ይላል። edify የሚለው ደግሞ ማነጽ ማለት ነው። ማነጽ ለምሳሌ አንድ ቤት በአንድ ቢልዲንግ ወይ አንድ ቤት ድንጋይ በራስ የፈላችሁ እየተደራረበ ልክ ሙሉ ቤት እንደሚሆን በልሳን የሚጸልይ ሰው እንዲሁ የነፍሱ ነገር ያንጻል፣ እያደገ ይመጣል ማለት ነው። መጨረሻ the one who speak in tongues strengthens himself ይላል፣ ያበረታል ማለት ነው። ዳዊት ልቡ በእግዚአብሔር አበረታ እንደተባለ ያበረታል። እዛ አንድ ሰው በጌታ የሆነ ሰው ቀጣይ በልሳን የሚጸልይ ከሆነ ይሄን ነገር ይከተላል። አንድ ነገር ልበላችሁ፣ ከይሄ ከአንደኛ ቆሮንቶስ 14 ቁጥር 4 ብቻ ነው ያለው። በትግርኛ የጻፍኩት መጽሐፍ ስላለ በስፋት በልሳን የሚጸልይ ሰው ምን ትርጉም አለው በህይወቱ ምን በአማርኛ እየተረጎመ ስለሆነ ለጊዜው መድረስ አይ ቲንክ ሶ ይደርሳል። እስከዚያው ግን በልሳን የማይጸልይ ሰው ምን ማድረግ ይገባዋል የሚል 10 ነጥብ አለ። እዛ ግን 3 ነገሮች ከሰላችሁ በልሳን የማይጸልይ ሰዎች ከኔ ጋር ወለው አባት ሆይ አመሰግናለሁ፣ አሁን በመንፈስ ቅዱስ ኃይል ውስጤ መሙላት ፈልጋለሁ። አንድ ጌታ ሲቀበል ያገኘሁት መንፈስ በመንፈስ የሚግባ ነፍሴም ሸፍ ነው። ሁለተኛ አባ ስላደረኩ አመሰግናለሁ፣ አሁን በእምነት ጸልያለሁ። አሁን አንድ ቦታ ተናገረው በልሳን መጸለይ እጅ መጫን መንጭፈርፈር መውደቅ ምናምን አያስፈልገውም። ኖርማል ይሄ ቢሆን ጥሩ ነው፣ ግን ብዙ እስከዚህ አያስፈልገውም። ጸልያችሁ አይደል ጠየቃችሁ ሉቃስ 11:11 በቃ ምግብ ለለመኑ ድንጋይ እንደማይሰጥ እኔ እንድሮሮ አምላክ መንፈስ ነው የሚሰጣችሁ ብሏል። ጸልዩ። የሰይጣንም አይደለም የጎረቤትም አይደለም የእናንተም አይደለም የእግዚአብሔር ነው። ሰይጣን እንዳሸውዳችሁ የእናንተ አይደለም የጎረቤት ነው የዘመድ ነው ይያለ እንዳሸውዳችሁ። ተባረኩ። ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1/2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።